ያስደነገጥኩሽ አይደል? አሞኝ ነው። ሰውን ብሎ ይጫወታል እንዴ? አሞኝ ነው አልኩሽ ሚጢ። አሞኝ አይሶሽ ጸልልሻለሁ ኢየሱስ ይፈውስሻል። ጸልልሻለሁ ኢየሱስ ይፈውስሻል? ከየት ነው እባክሽ የተማርሽው? ትሰሚኛለሽ ሚጢ? ሁለተኛ ይሄን ስም እዚህ ቤት እንዳጠሪ። ይሄን ስም ደግሞ ማን ይነገርሽ? ሳራ ባለፈው ሞት ስትጸልይ ኢየሱስ ፈወሰኝ። አባትሽ ጥሎሽ እንደሄደ እኔም ጥዬሽ እንዴት ትፈልጊያለሽ? ጥዬሽ ነው የምሄደው። ማሚ አትሂጂብኝ፣ እወድሻለሁ። ሁለተኛ ኢየሱስን አልጠራም፣ ግን እሱ እኮ ይወድንም። እዚህ ዛይ ምን ማጠራጠር ነው? ዝም በይ። ምን እዚህ በሌሊቱ ታስጮኛለች? ነይ በቃ፣ ሊነጋ ትንሽ ነው የቀረው። እኔ ጋር ተኝና ተነስተን እንሄዳለን። ሁለተኛ እሺ። ሚጥዬ ትሰሚኛለሽ አይደለ? እኔም እወድሻለሁ። ከዚህ በኋላ ግን ኢየሱስ ምናምን እዚች ቤት እንዳጠሪያት እሺ? አሁን ሊነጋ ትንሽ ይቀረዋል። ከኔ ጋር ተኝና ተነስተን እንሄዳለን። ሁሁ ተኝ። በስመ አብ! እንዴ እንደው ስትገባም ዛሬ ኮቴን አልሰማም። ደህና አልኩ። እንዴት አመሸህ? ሰላም ነው? ደህና ነሽ? እንዴት በጊዜ መጣ? እዚህ አካባቢ አንድ ቀጠሮ ነበረኝ፣ እሱን ስጨራርስ አይቼሽ ልውጣ ብዬ መጣሁ። አይ ደጋረ፣ እንግዲያው በቅርብ ሰዓት ያፈላሁት ሻይ አለ፣ አምጣና እንጠጣ። ሂድ፣ ለብርዱ ጥሩ ነው። ጥሩ። ሂድ፣ እንኳን መጣ። እንደው ትንሽ ቆይቼ እወጣለሁ። ጥሩ፣ አምጣው። እሱ ጋ ነው። በል ቅዳ። አዎ እሱ። ምን ያክል አድርግልሽ? ሳርዬ ስኳር? አይ እኔ ስኳር አልፈልግም። ባዶን ስጠኝ። ለአንተ ስኳር አድርግ ከፈለክ ማለቴ ነው። ቢቀርብህም አይከፋም ስኳሩ። በመጠን ሳርዬ፣ እነዚህ ልጆች ሲያለፉሽ ነው የሚውሉት። ቤት ውስጥ መዋልሽ ሳስብ ስለ አንቺ ላይ ይጨንቀኛል። ምንም አይጭነቅህ፣ እኔ እንጆይ እያደረኩ ነው የምውለው። እግዚአብሔር በምክንያት እንዳርፍ አድርጎ በሽታዬንም እንዳስታመም አድርጎኛል። እነዚህ የምጠብቃቸው ህፃናት ምንም አያስቸግሩም። በዚህ ሰዓት የናፕ ሰዓታቸው ነው። እነሱ ትኝት ሲሉልኝ እኔ ባይብሌን አነባለሁ። እግዚአብሔር ደግሞ ፈውሴን ሲያጸናልኝ እንደ እግዚአብሔር ፈቃድ ወጥቼ እሰራለሁ። ምንም አታስብ። ለነገሩ እንዳልነበረች ታስታውቂያለሽ። ይህን መጽሐፍ ደግሞ ማንበብ ተያይዘሽዋል። በዚህ ጋር ማስታወሻ፣ በዚያ ጋር ሬፈረንስ አይሎ ኮንኮርዳንስ፣ ደግሞ በዚያ ጋር ባይብሎን። ፓስተር ለመሆን አሰብሽ እንዴ? እኔ ሳላውቅ ቴዎሎጂ ልብልብ አድርግሽ መሰለኝ። ለነገሩ ከሚደብርሽ መጽሐፍ ቅዱስ ማንበብሽ ጥሩ ነው። እኔ የገረመኝ ግን ሳርዬ የምትጠብቂያቸውን አንድ ፍሬ ህፃናት ሰብስበሽ ጮክ ብለሽ ትያለሽ። እንደው ይገባቸዋል ብለሽ ነው? በደንብ ይገባቸዋል። የእግዚአብሔርን ድምፅ እንኳን ሰው ግዕዙም ይሰማል። ጌታም ቢሆን ጡት ከሚጠቡ ህፃናት አይደለ ለራሱ ምስጋናን የሚያዘጋጅ? እኔም እግዚአብሔር የሰጠኝን እድል ተጠቅሜ በማለዳ ይሄንን ዘር በእምነት እናገራለሁ። ነገ በቅሎ የእግዚአብሔር ቅሬታዎች ይሆኑ እንደሆነ ማን ያውቃል? የተዘራው ዘር የበሰበሰ ቢመስልም መብቀሉ እንደው አይቀር። ጌታ ታማኝ ነው። ነገ ከነዚህ ህፃናት አስተማሪያት፣ ሐዋርያት፣ ነቢያት አድርጎ አስነስቶ የትውልድ መልስ ሊያደርጋቸው ይችላል። ለነገሩ አንተ የት ይገባሃል? ቴዎሎጂ ምናምን ትለኛለህ፣ ክርስትና ድሮ ቀረ ትላለህ። ለአንተ ነው ክርስትና ድሮ የቀረው። ግን ፓስተር ካልተ ከሆነ ቃሉ አይነበብም ማለት ነው። ለዚህ ነው መጽሐፍ ቅዱስህን አስቀምጠህ መሪ እንደሌለው መርከብ ስትዋዥቅ የምትውለው። ኖ ሳርዬ፣ እንደማታውቂኝማ አትሁኝ። አገር ቤት እያለሁ እኮ እኔም እንዳንቺ አይነት መንፈስ ነበረኝ። እዚህ ከመጣ በኋላ ግን በዛው ስፒድ መሄድ የሚቻል ሆኖ አላገኘሁትም። ድሮ ቀረ ክርስትና። እዛ እኮ መንፈሱ ራሱ ቅባቱ። ኧረ እዚህ ለከሰል ነው በጋዝ።
እግዚአብሔር እንደሆነ አዛም እዚም ያው አንተ ነህ ስፍራህን የቀየርከው። ሳሪዬ እዚ መሄድ መምጣት የእግዚአብሔር ክብር እንደው አይገለጥ። ጠብን ምን ነገር የለ ህዝቡ እንደው ፈዟል። አለም ለነገሩ ሰውን ሳገኝ ደስ ስለሚለኝና ጓደኞቼን አይቼ ለመጣ ብዬ ነው ቤተክርስቲያን ሄደው እንደዋለው ለማለት በቤቱ በቤቱ ነኝ። ምን ነው አሳቀሽ? በቤቱማ አይደለህም መስሎህ ነው። በሰው ፊት ተቆጥረን በእግዚአብሔር ፊት ክብንጣፋ ምን ዋጋ አለው? ተው እንጂ የስንፍና ቃል አትናገር። ነው ስንፍና አይደለም ማውራው ስንፍና አይደለም። አታይ እንጂ ምን ነው በብዙም ቆቅልሽ ተከብቤ ይሄን ስለው ያንን አንዱንም ሳላልፎ ዘመናት ይፈራረቁብኛል። ትባረካለ ትሻገራለ ስባል አሜን ብዬ ጮክ ብዬ እንደመፈክር ጮክ ብዬ እንዳልመጣው ለኃጢአተኛ ነገር ሁሉ በቀላሉ ሲከናወን ለኔ ግን ትንሿ ነገር ጭንቅ። እንኳን የተስፋ ቃል ሊፈጸም ተስፋዬም የተሟጠጠ መጥቷል። አሁንማ ታው ከንዱ እያለፍክበት ያለውን ነገር ከአምላክ የተሰወረ አይደለም። አታቁረምረም። ማመስገኑ የመውጫውን መንገድ ያሳያል። እውነት እንነጋገር ከተባለ እንደ አዝማሪ ያልሆነው ነሽ እየተባልን መሞካከሹ አትራፊ አላደረገንም ከባዶነት ውጪ። እኔ ግን እንደ እህትነቴ እውነቱን በፍቅር እነግርሃለሁ። ምን ወንክለትኝ ነው እስቲ ንገረኝ። ምን ወንክለትኝ ነው? ወይማ ልንገርህ፣ ከጓደኞች ጋር በስልክ ስታወራ ያዛጡን ቋንቋ ከእናንተ የማይጠበቅ ነው የምትነጋገሩት። ዛሬ ስላያችሁት ፊልም፣ ስለ ኳስ፣ ስለ ቆነጃጅት ለመነጋገር ውስጣችሁ ሙሉ ነው። ስላዳናችሁ ወንጌልና ስለዚህ ቃል ግን አላዋቂዎች ናችሁ። እስከ መቼ በድናችሁን ለቤተ ክርስቲያን ህይወታችሁን ለዓለም ሰጥታችሁ ትኖራላችሁ? ኧረ ሳርዬ፣ ጭራሽ እኮ ጌታን የማናውቅ አድርገሽ ነው ያሰብሽን። ገደልሽኝ እኮ የሚባለው። እንደሱማ ቢሆን መልካም ነበር። የደህንነት ወንጌል ተሰብኮልህ ወደ ጌታና ብትባል ይቀል ነበር። አንተ ግን በቤት ቁጭ ብለህ ዘማሪውን፣ ሰባኪውን፣ አምላኪውን ከመተቸት ውጭ ምን ስራ አለ? በዚህ ማንነትህ እየተመላለስክ መንፈስ ቅዱስ የለም፣ ተአምራት የለም ማለት ብቻ ነው ያንተ። በእንዲህ አይነት ማንነትህ በምህረት ተሸክሞ አንተን በቤቱ ማኖሩ ይሄ ትልቅ ተአምራት አይደል? ለአንተ ባይሆን ለእኔ ነው። ከዚህ በላይ ምን ትፈልጋለህ? እግዚአብሔር ግን በፊቱ ላሉት ልባቸው ለተዘጋጀው ፈውሱና መልሱ ፈጥኖ ነው የሚመጣው። ላስተዋለውና ላጤነው ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። በስመ አብ ሳርዬ፣ ዘረገፍሽው ነው የሚባለው። እኔ እያልኩ ያለሁት ከአገር ቤት ጀምሮ እዚህ እስኪደርስ እግዚአብሔር ብዙ ተናግሮኝ ነበር። የተናገረኝ ሌላ፣ የሚኖረው ሌላ። ክዳኑ የተናገረው ይታል አልተፈጸመልኝም ዘመናት ከመቁጠር ውጪ። አሁንማ ምን እንዳለኝም ጠፍቶብኛል። እንደዛ ተንቀጥቅጫ ምን እንዳላልኩ ተይኝ እስቲ ተይኝ። እግዚአብሔር በቃሉ የታመነ ነው። እንደተናገረው እንዲሁ ያደርጋል። በወደደው ሰዓት በወደደው ጊዜ። መጠበቅና መታገስ ግን የኛ ድርሻ ነው። ራሳችንን ማየቱ መልካም ነው። ምክንያቱም የተስፋ ቃላችን እንዳይፈጸም ምክንያት ልንሆን ስለምንችል። በዚህ የተነሳ የተስፋ ቃላችን ይዘገያል፣ አለበለዚያም ይቀራል። እግዚአብሔር ማንነታችንን አይቶ ነው የተስፋ ቃል የሚገባልን? ኖ ማንነታችንን አይቶ አይደለም፣ ማንነቱን አይቶ ይናገራል። ቢሆንም የሚጠበቅብን ህይወት አለ። እስራኤላውያኖችን ከግብጽ ሲያወጣቸው ማርና ወተት ወደምታፈስ ሀገር ሊመራቸው ሊያስገባቸው ነበር። ግን ገቡ? አልገቡም፣ ልጆቻቸው እንጂ። ምክንያቱም የተባለላቸውን ነገር የሚያስወርስ ህይወት አልነበራቸውማ። በሌላም ስፍራ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ አለበለዚያ ግን ሰይፍ ይበላችኋል ይላል። ቃሉ የሚፈጸመው በመታዘዝ ነው። እኛም የተነገረልን የተስፋ ቃል እንዲፈጸም የሚጠበቅብን ህይወት አለ። በስፍራችን ሳንገኝ ስንፍና ልናወራ አይገባም። ከተባለልን በላይ ደግሞ እግዚአብሔር ታላቅ ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ ከመካከሉ ውጡ፣ እርኩስንም አትንኩ እንደሚል ካለንበት ኃጢአት፣ ምቀኝነት፣ ውሸት፣ ስንፍና፣ ወሬ፣ የኃጢአት ቡፌ በአጠቃላይ ስንወጣና ቃሉን ስናጠና ለሰዎች ደህንነትን ስናገር ያኔ የተስፋችን ቃል ሲፈጸም እናየዋለን። እውነትን መናገር ስንጀምር፣ ሰዎችን መድረስ ስንጀምር፣ ህይወታችን ሲስተካከል፣ ምርኳችን ሲመለስ፣ የተስፋ ቃላችንንም ስንወርስ እንታያለን። ከዚህ በላይ ደግሞ ባይመለስስ? የተስፋው ቃል ባይመጣስ? እግዚአብሔር እኮ ከዚህ በላይ ታላቅ ነው። በስመ አብ ሳርዬ፣ ዘረገፍሽው ብትናረግሽው ነው የሚባለው።
ኃይለኛ ሰባኪ ወጥቶሻል እንዴ? አሁን ለኔ ተናገርሽም ኮንፈረንስ ላይ ብሰብኪ ይሄው ሰው ተሰልፎ ጌታ እንደምቀበል አትተናደሪ። ለማንኛውም ስለምክርሽ አመሰግናለሁ። እስቲ የባል ስራ ነው ወደ ዳውንታውን ወርጄ ዞር ዞር ብዬ ልምጣ። ቴንክ ዩ ባልሽ ቀስ ብለን ዳ ለማንኛውም ጌታ ይከተል። ቶሎ ነይ ብሬክ ሰዓት እኮ አልቋል። ማኔጀሯ ዳታይ ስትዝናኝ ቶሎ ብለን ስራችንን ብንጀምር ይሻለናል። የምን መዝናናት አመጣሽ? ምንም ያዝናና ስራ ሆነና ነው። እኔ ምልሽ ግን እቺ ማናጀር ተብየዋ ምንድነው እንደወገቧ ጥቅማል የጠመደች? እውነት በጣም ጠምዳናለች። ምን አባቷ አርጉ እንደምትሉ አልገባኝም። እኔ ምን አባቷ ቅላታለው። እባክሽ ተያት ስራዋ ያውጣት። እኛን ሰበብ አስባ ፈልጋ እኛን ፋይር አድርጋ ዘሮቿን ሰብስባ ልታስገባ አስባ ይሆናል። አረ የራሷ ጉዳይ። መጠንቀቅ ግን ያስፈልገናል። በጣም ጠንቃቄ ያስፈልገናል። አደገኛ ናት። እባክሽ ተያት ደግሞ ስለሷ አላስብ። እንዴት ስም የሚያስጨንቅ እያለ እኔ ምልሽ እንዴት ነበር ቢዝነስ ትላንት? አሸወይናይ ነው ሸቀልኩት። አረ እባክሽ ምን ዋጋ አለው? ገንዘቡ ግን አልያዛለ። የት እንደሚገባ አላቅ። አረ እሱን ትማታዩ ምን እያዛለልሽ ነው? ጊዜውን ነገር ከሸፈነልሽ በጣም አሪፍ ነው። አሁን ቆይ ከትላንት ወዲያ ጠዋት ነበር አይደል እስኬጆሊ ገባውና እንደምን ብዬ ሸቀል አድርጌ ያቺ ካሜራ አየች አላየችኝ ያ መዘዝ አድርጌ ቀኗን ጆካ መጣ። ታዲያ ይህ ነው ያ አሸዋዬ ነገሩ። የገበሬ ነገር አለ። ሲንከረፈፍ የካሜራ አይን አየችው፣ ፋይር ተደረገ። ስለዚህ በጣም ተጠንቀቂ። እኔ ባሳየውሽ መሰረት ብቻ ነው የሚሰራ። አንዴ ጓደኛዬ፣ እኔ እርግጠኛ ነኝ ወይ የቄራ ወይ የመርካቶ ሌባ ነበር። እባክሽ ምን ዋጋ አለ? እሱ ሲስተም ባልጠቀም እኮ ጉዴ ፈልቶ ነበር። ግን የሚገርምሽ ከትላንት ወዲያ እንደዛ ሰራው ያልኩሽ አምስት ሳንቲም ኪሴ የለም ብልሽ ተምንልሽ። እኔም ዳንቺው ደህና ሰራው ባልኩ ሰዓት አንዴ መኪና ጎማ ሲፈነዳ የቤት ጣራ ሲቀደድ ፖሊስ ይዘኝ ምን አለፋሽ። ምንም ደህና ነገር ሳልይዝ በኪሳራ ነው ያለሁት። የሆነ አንድ ሌላ ዘዴ ሳን መፈለግ ሳይኖር ብር አይቀርም። አይ ዘዴ ቆይ፣ ድንገት የሚመጣውን መከራ ድንገት የሚመጣውን ዱብዳ በዘዴ መሸወድ የሚቻል ይመስልሻል? እባክሽ እሱ ይልቅና አሁን ቶሎ ሰራርተን እንውጣ። እናቴን እንዲሁም ሲጨንቀኝ ያደረው እዚህ ጣጣ እንዳይመጣብኝ። ምን የሚያስ እንደዚህ እንቅልፍ እስክታጭ ድረስ ምን የሚያስጨንቅ ነገር አለኝሽ እባክሽ? ውይ ምን ብዬ እንደምነግርሽ አላቅም። ገና እንቅልፌን ሸለብ ሲያደርግ ምን አለ ባልመሸ እስክል ድረስ ታውቂያለሽ። በቃ ገና ስተኛ ዘንዶ ሲያሯሩጠኝ፣ እባብ ሲነድፈኝ፣ ውሻ ሲገል እኔ እንዲሁ በቃ ልክ እኮ የሆረር ፊልም ተዋናይ ነው የምመስለው። በስመ አብ እንደዚህ እስኪያስጨንቀሽ ድረስ ምን አገኘሽ? ሲስቱ የሆነውን ነገር እንዳመጣጡ ይምጣ። ምን አገባሽ? እንዳመጣጡ ታስተናግጇለሽ። ምን የሚያስጨንቅሽ ነገር አገኘሽ? ስቀልድ ምስሉሻላል። ዛሬ እንኳን ብታይ ልታወሪው ነገር ማአት ነው። በስመ አብ ቆይ ልነግርሽ። ገና እኮ ተኝቼ በቃ የሆነ ግዙፍ ይመስለኛል ካልጋው በላይ። ወይ እኔ እንዴት ጣራው በምን እንደገባ አላቅም። ሲተናነቀ ስል ሚጤ ደንግጣ ተነሳች። እሺ እባክሽ። ከዛ በኋላማ በቃ ምን ሆንሽ ውስጥ ላይ አመመኝ አልኳት። ምንደርሽ ይገኝሽ ልጠል የለሽ እያሱስ ይፋውስ አትለኝ መሰለሽ? ኧረ እባክሽ አፏን በጥፊ አትያትም ነበረ። እሷ ምን ታደርግ፣ ያቺ በቤሴ ተብዬ ነው የህፃን አይምሮ አገኘው ብላ እንደዚህ አይምሯን የምትበክላት እሷ። ተጠንቀቂያት። እንኳን ለእሷ ለአንቺም ለማንም አትመለስም። እኔማ ገና ሳያት እኮ ነው የምትከብደኝ መንፈሷ። ውይ ምኗን ወደሽ ልጅሽን ለእሷ እንደሰጥሻት እኔ አይገባኝም። ምኗ ይወደዳል? ሳያት ሆነች እንዲህ ያለች ነች። እኔ ወደጃት አይደለም ባክሽ። በቃ ያማታል፣ የሆነ ችግር ምናምን አለባት፣ እንርዳት፣ ልጅ ትጠብቃለች ሲሉ ውስስ ግድ አልኩና ልጄ ነው ስጄ ሰጠዋት። ሚጥዬም ለመደች እና በቃ የአስር ሰው እጅ ከምታይ ይሻላል ብዬ እንጂ ወደጃት እንኳን አልነበረ። ጭራሽ በሽተኛ አንቺ ያምሻል እንዴ? ለምን ያርባ ሰፊት አይገርፋትም ከእሷ ጋር ከምትውል ይነዋት በሞላ ቤቢሲት። እኔ እንደውም በቅርብ ከኢትዮጵያ የመጡ አንድ እናት አሉ፣ በጣም አሪፍ ሳይሆኑ አይቀሩም። እሺ ደርበብ ያሉ የሚያምሩ እናት ናቸው። እሳቸው ይዙልሻል። አገናኝሻለሁ። ዛሬውን ታገናኝሽ? እስቲ በእውነት በይ። በእውነት ምን ይገላግልሽኛ? እንደውም አሁን በቃ ሚጥዬ ላመጣት ስሄድ ዛሬ የምከፍልበት ቀን ስለሆነ እሰጣትና ቻው እላለሁ።
በጣም አሪፍ። ዛሬም እንደምናርክ ታቀለሽ? እሺ ሚጥየን ወስድና አንሰጣቸዋለን። ማዘርዬ ሚጥየን ያዙልን ለሙከራ ማለት ነው። በቃ ዛሬ ያዙልን ከርሶ ጋር ተሆነንልና እኔ ከዛ ፊ ደረስ ምልበት ቦታ አለ። የነጉዳለች እዛ ደርሽ ከዛ ደውልልሽና ተመጫለሽ የተከታተልን እንሄዳለን። የት እንደምንሄድ ታቀለሽ? እሺ በእናትሽ የት ነው የምንሄደው? ከዚህ አንመሽል ግን? አረ ምን ይመሻል? ዳውንታውን እንሄዳለን። ጣጣ ፏ ዘነጥ ብለን ጣጣ አርገን ምናምን ይሄ ዱካክሽን እባክልኝ ምናምን ያዘኝ ምትዩን ለማስለቀቅ በመጠጣት ነው ዛሬ እናሳለን። ታባቱ ዱካክ ከሚጨፍርብኝ ነው ይሄች በትን ያ ዳውንታውን በእናትሽ ነው በእናትሽ በቃ ወጣ ዛሬው ነው ስለ ፓንች አውት ሚጥዬ ነይ የኔ ቆንጆ እናትሽ መምጫዋ ደርሷል። እቺ ጋር እንጠብቃት። ነይ ተኛሽ በደንብ እናትሽ መምጫ ደርሷል። ተወስድሽ ነው ሰይ የኔ ቆንጆ ነይ። ነይ እስቲ ቅልፍ በደንብ ወሰደሽ? እማዬሽ አሁን ትመጣለች። እሺ መጣሽ? እንዴት ነሽ? እንዴት ናችሁ? እግዚአብሔር ይመስገን። አይ እኔ ቁንጁ እንዴት ነሽ? ናፍቃሽ ነበር። እንዴት ነሽ? ሰላም ነሽ? ሳሪ ደህና ነሽ? ደህና ነሽ? እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ ሚጥዬ? እንዴት ነበር ቀንሽ? ደህና ነሽ? አሁን አንቺ እውነት የኔ ልጅ ነሽ ቢል ማን ያምናል? አይኑ ቅላቷንና ይሁን መልኳን ብቻ ጥሎባት ሄደ አባት ላይ ሆናት። አይ እስቲ ነይ ቁጭ በይ። እስቲ ሻይ ላምጣልሽ። ምንም አልፈልግም። ወይ አንቺ በእውነት ያፈላ ሻይ ነው በጣም ምን አሁን ተክንዱ ጋር የጠጣሁት። ምንም አልፈልግም። ኧረ ተይ በእውነት ቁጭ ላይ እንዴ ይሻልሻል። አይ ኖ ኖ ትንሽ ቁጭ ላለሁ ግን ምንም ጠጥቼ በልቼ ነው የመጣሁት። ምንም አያስፈልግ። እኔን አደክማለሁ ብለሽ ከሆነ አታስቢ። በእውነት ቁጭ በይ አንቺ። ምንም ችግር የለ። እሺ እናቴ ምን ነው ደከመሽ? ኧረ አልደከመኝም። ታዲያ ምን ነው ልጅሽን እያየሽ ፍዝስ አልሽሳ? ፈዝስኩ አይደል? አይ በቃ ለነገሩ ምን ነው ትንሽ ድብር ብሎኝ ነው። ምን ነው ስራ ቦታ ደህና አይደለም? ተጣለሽ? አይ ደህና ነኝ። ብቻ አለ አይደለ ሰሞኑን በቃ ጭንቅ ምክንያት የሌለው ሆድ ይብሰኛል፣ ግራ ይገባኛል። አሉ ነው ብቻ ሰሞኑን የማየው ህልም ደግሞ የባሰ ስትረስ አደረገኝ። እንጂ ደህና ነኝ። አይዞሽ አይዞሽ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል ቃል። አይዞሽ፣ ያንቺን ጭንቀት ወስዶ ሊያሳርፍሽ የሚችል አምላክ አለ። እሺ አይዞሽ። ደግሞ እኮ ህልም ከስራ ብዛት፣ ከሰይጣን፣ ከእግዚአብሔር ይታያል። ከእግዚአብሔር? እንደዚህ አይነት ህልምማ ከእግዚአብሔር አይታይ። እሱን አሁን ለማንኛውም ምን ሆንሽ ስላልሽ ነገርሽኝ እንጂ ምን ማድረግ እንዳለብኝ ራሴ ያውቀዋል። ምን ነው ምንድን ነው የሆንሽው? አይ በቃ እንዲሁ በቃ ህልሜ ምን እንደሆነ ታውቂያለሽ? እንዲሁ እስኪ እኔ እንጃ። በቃ ዘንዶ ያሯሩጠኛል፣ እባብ ይጎርሰኛል፣ ውሻ ይነክሰኛል። እንዲሁ በቃ እንደዚህ አይነት ህልም። እጅ አይዞሽ አይዞሽ አይዞሽ። ግን እንደው እባብ ምናምን ስትይ እናቴን አስታወሽኝ። ታውቂያለሽ እናትሽ እንደዚህ አይነት ያዩ ነበር? አዎ እንደው አሁን አንቺ ከምታልፊበት ጋር ባይመሳሰልም እንዲሁ እባብ ዋጠኝ፣ ውሻ ነከሰኝ፣ ዘንዶ ዋጠኝ እያለች በቃ ኑሮዋን በመሳቀቅና በጭንቀት ታሳልፈው ነበር። እሺ እና በምን ተላቀቁት? አይውልሽ እናቴ የአያቴ የቅድመ አያቴ አምላክ እያለች የምታመልከው አምላክ ነበረ። የአውሊያ መንፈስ በቃ እሱ ባልሰጠኝ እሱ ልጅ ሰጠኝ፣ ያለኝን ሁሉ ያለኝ ከእሱ የተነሳ ነው ብላ የምታምን ሴት ነበረች። እሺ በኋላ አውሊያው ሲጣላት ቀጤማው ረጠበ። በዚህ ቀን አልተካደምኩም፣ በዚህ ቀን አልተደረግኩም እያለ በቃ ሰበብ እየፈለገ ይጣላት ጀመር። በየአመቱ እያንዳንዱ ልጅ ሲጠርግ ሲጠርግ እናቴ ስድስት ልጆች ነበርናት።
ካንዱ ያፋታ ወዳንዱ ያጋባ ከሶስት አባት ነው ወለደች። እሺ ከዛስ? ታዲያ ይኸውልሽ ይበዚህ እንዳለ ይሄ አሁን ከኔ ጋር ያለው ታናሽ ወንድሜ ከንዱ ጌታን አገኘና ጥልቆ ይጸልይ ጀመር። እሷም ደግሞ አጥብቃ ተቃወመው ነበር። ግን ከዛን ጊዜ ጀምሮ ሞት ከቤታችን ተከለከለ። ዋ በያመቱ በቃ ማን ነው አሁን ተረኛ ያለን ከመጨነቅና ከመሳቀቅ እግዚአብሔር ገላገለ። በዛም ከዛም በኋላ በወንድሜ የእምነት ጽናት የተነሳ እኔም ጌታን ተቀበልኩ። እናቴም ብዙ መከራ ከተጋፈጠች በኋላ እናችን ለማንም አትመለስም ተጠቀቂያት። እሺ ከዛስ? ምን ነው ትርቅ አልሽብኝ? አይ ደህና ቀጥይ። እሺ ከዛ እናቴም ብዙ መከራ ከተጋፈጠች በኋላ ከታናሽቴ ጋር ጌታን ተቀበለች። በቀረው ዘመና ጌታን አምልካው አክብራው ወደ ጌታዋ ሄደች። ወንጌል ቤታችን ሲገባኛም ነጻ ወጣ። በጣም ደስ የሚል ታሪክ ነው። ኢትስ ኢንትረስቲንግ። ልክ እኮ በቃ የሆነ ፊልም ማይመስለኝ ነበር። እንትን ጥሩ ነው። ወይ አቋረጥኩሽ ወይስ ጨረሽ? እሺ አላቋረጥሽኝም። ይሁን ይሁን። ምን ለማለት ፈልጌ መሰለሽ? ሰይጣን ሊሰርቅ ሊገድል ሊያርድ ነው የሚመጣው። ኢየሱስ ክርስቶስ ያሳርፍሻል። ወደሱ ብትመጪ ይሄንን ጭንቀትሽን ሁሉ ወስዶ እሱ የሰላምና የረፍትን ጊዜ ይሰጥሻል። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው ቃሉ። ሰይጣንን ኢየሱስ ክርስቶስ ብቻ ነው ያሸነፈው። አለበለዚያ ግን ለዛተብሽ ጠላት እጅ መስጠት ሻይቀሬ ነው። ሰይጣን እንደሆነ ለማንም አይራራ። ብትወጂውም አይወድሽ፣ ብታዩም አይወድሽ። በጣም አመሰግናለሁ ስለምክርሽ። ማለት ምን ማድረግ እንዳለብኝ የማቅሰት ነኝ። እሱን ታዩ ደግሞ ኢየሱስን ቢሆን እኮ እኔም አመልከዋለሁ፣ ወደዋለሁ፣ አውቀዋለሁ። እንዴ ቆይ አይ ቲንክ የአመለካከታችን ጉዳይ መሰለኝ የሆነ መረዳታችን። አይሽ ደግሞ እኮ አገር የጋራ ነው፣ ሃይማኖት የግል ነው ይባላል። እሱ አባባል ነው እህቴ፣ እሱ አባባል ነው። ኢየሱስንማ እንኳን ሰው ሰይጣንም ያውቀዋል። እኔ የምልሽ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች ለመሆን ጌታን መቀበል አለብን። መንግስቱን ለመውረስ ደግሞ ልጅ መሆን አለብን። ይህ ደግሞ መጽሐፍ ቅዱስ የሚነግረን ግዴታችን ነው። ለዚህ ነው በግልሽ ጌታን ወቂ፣ ጌታን ተዋወቂ፣ ጌታን ተገናኙ ብዬ የምጨቀጭቅሽ። ግን በቃ ካላበዛውብሽ እንደው እችን እስኪ እችን ፓስፖርት የምትላለች የምን ፓስፖርት ነው? የምን ሀገር? እችን አንብቢያት። ጊዜ ሲኖረኝ አነባለሁ። አመሰግናለሁ። ለማንኛውም ሚጥዬም ከዚህ በኋላ አትመጣ። ወይ ምን ነው? አይ በቃ አንድ የሰፈር አርገቱ አላስቀየምሽኝም። ከሰፈራችን ከኢትዮጵያ ይገርምሻል የሆኑ ጥሩ እናት መጡና በጣም ናፍቀዋታል። ሊያዩዋት እሳቸው ጋር ስለምትከርም። አይ በፍጹም ይኸው ያለብኝ እቺም ቲፖዋ ነች። እኔ ባትወስጂብኝ ግን ጥሩ ነበረ። ኖ ኖ ኖ፣ ምንም ችግር የለውም። ቆንጂት የት ነው ያለሽው? እየመጣሽ ነው? የት ደረሽ? እቆያለሁ። አረ ገላኪ ዲ አልፈታለች እኮ ቀላል ዝንዝችኝ። በቃ እሺ ቶሎ ድረሽልኝ። እንደገና ልቀመጥ ነው? ትገርምልሽ። በቃ እሺ፣ ለማንኛውም ቶሎ ነይ። ማይ ጎድ። ኦ ይምጪ። ምን ነው? አይ ምን፣ ጓደኛዬ ቼክ እያደረኩ ነበረ። እንጫወታለን ጊዜ የሚኖረን። አይ ችግር የለም። አንብቢያት እሷንም እስቲ። እሺ አንብቢያት። ደህና ዋላችሁ ወይ? ደህና ዋልክ ክንዱ? እንዴት ዋልክ? ደህና ወይ? እንዴት ነህ? ሰላም ነህ? ተኝተሽ ነበር? እንዴት ነህ? ነቅተሽ ጠበቅሽኝ እንዴ? ምን ነው በጊዜ መጣ? ቶሎ መጣ? ነይማ ፈለግከኝ? ነይ። ምንድን ነው? ምን አረግኩኝ? ምን ሆንክ? ለምን ታውቅኛለሽ? ምን ሆንክ? ለምን ትመጠብጭኛለሽ? ምንድን ነው የሆንከው? ምን እየሰራሽ እንዳለሽ ታውቂያለሽ? ምን ሰራው? በአንድ ፍሬ ልጅ ላይ የምትዘሪው ዘር አንሶ
እናቲቱ ቤቴ ድረስ መጣች ብለሽ እናቲቱም ላይ ዘመትሽ? ወንጌል እኮ ነው የምናገረው። ወንጌል ነው የምናገረው። ይገባሃል? ወንጌል ነው የምናገረው። አንተ በቤቱ ቁጭ ብለህ አላፈራ ካልክ እኔ ወንጌልን ብዛራ ምን ይገዳል? እኔ የመውጊያውን ብረት ብትቃወም ባንተው ይብሳል። እንዴ! ኦ ማይ ጋድ! ሳሪዬ! በስማ! በእውነት በጣም በጣም ይቅርታ! ምንድን ነው? የሰጠሽኝን ምንድን ነው ቅሽል? አነበብሽው? ያው በጣም! እዚህ ጋ የተጻፈው ቃል በጣም ልቤን በሆነ ነገር ነካኝ። እንዴ! እኔና ልጄ የአሜሪካን ፓስፖርት አለን። ነገር ግን የአሜሪካን ፓስፖርት ለካ አያሻግርም ወደ ሰማይ። እንዴ! ይገርማል። አሁን እንኳን እየነዳው ስመጣ ከኔ በፊት የነበረ መኪና ተጋጭሶ አንድ ሰው ሞተ። እድል ሰጠሽ ጌታ። አይገርምም? ወጥቶ ለመግባት ብርቅ በሆነበት ዓለም ውስጥ ይህን እውነት እስከ መቼ እንደምጋፋ አላወቅኩም። ከአንድ አገር ወደ ሌላ አገር ለመግባት የዜግነት ማረጋገጫ ፓስፖርት ወይም መታወቂያ አስፈላጊ ነው። ያለ ትክክለኛ ፓስፖርት ወይም የይለፍ ፈቃድ ቪዛ ወደ አሰብነው አገር ሳንደርስ ልንመለስ እንችላለን። ከዚህም ጉዞ የተነሳ ጉዞ ከመጀመራችን በፊት ትክክለኛ ፓስፖርት መኖሩን ማረጋገጥ አስፈላጊ መሆኑ አያጠያይቅም። እንዲሁም ይህንን ምድር ትተን ወደሚቀጥለው ስንጓዝ የዜግነት ፓስፖርት መያዛችንን እርግጠኛ መሆን ይኖርብናል። ልክ ነሽ። ስንሞት ደግሞ መሻገሪያው ወደ መንግስቱ መግቢያ የኢየሱስ መሞት እንደሆነ ስረዳ እሱን መቀበል መሆኑ ሳይ በጣም በእውነት ልቤ ተነካ። አሜን። እቺ ብላቴና እንኳን ትንሿ ልጅ ጠዋት ማታ ኢየሱስ ስትል አፍሽን ያዥ ነበር ያልኳት። እውነት ለካ ማምለጫ አለታችን እሱ ነው። የስ እሱ ነው። እውነት እኔም ልጄም ዛሬ ልንቀበል ይኸው ወስነናል። ጸልዩልኝ። አረቆይ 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 አረቆይ። ደግሞ ምን ሆንክ? ምን ሆንክ ደግሞ? ወይኔ አምላኬ! ምን ሆንክ? ወይኔ አምላኬ! ምንድን ነው የሆንከው? ከአንቺ ጋር ተከራክሬ እንደተለየው እየነዳሁኝ በቆምኩበት በሄድኩበት ሁሉ የእግዚአብሔር መንፈስ እየተከተለኝ በመንገድ ሁሉ አስጨንቆኝ ወደ ቤት የመለሰኝ አንሶኝ ቤት ደግሞ ሌላውን ይዞ ይጠብቀኝ። አሜን። ከዚህ የበለጠ ምን አለ? ምንም። የመከረህ አምላክ ይባረክ። አዎ፣ ያኔ የሚበላውና የሚጠጣውን እያጣሁ አንተው ትሻለኛለህ ብዬ አምልኬዋለሁ፣ አገልግዬዋለሁ። ሱሬ በላዬ ላይ ተጣብቆ ጫማዬ ውሃ እያስገባ የማልፍበት መከራ ሁሉ ከባድ ቢሆንም እግዚአብሔርን አምልኬው አገልግዬው ነበር። ትዝ ይልሻል ሳርዬ? አዎ። እናታችን እንኳን የተረፍንላትን ልጆቿን የምታሳድግበት አቅም አንሷት አንቺ ቅጠል እየሸጥሽ እኔ የሰው ቤት እየሰራው የማታ ትምህርቴን ስማር እግዚአብሔር በብዙ ማረጋገጫ በባሪያዎቹ በኩል ወደዚህ ምድር እንደሚመጣና በዚህም እንደሚባርከኝ ብዙ እንደማፈራ ለብዙዎች የመዳን ምክንያት እንዲሆን እውነትን እንዲነራቸው ወደ ክርስቶስ እንዲመለሱ እግዚአብሔር ተናግሮኝ ነበር። በወቅቱ የማልፍበት ሁኔታ እግዚአብሔር ከተናገረው ነገር ጋራ የሚመጣጠን የሚሆን ባይመስልም እግዚአብሔር ዘመን ጠብቆ እንዳለው እንዲሁ አደረገው። እኔ ግን አይዞህ፣ እኔ ግን ለጌታ አልታመንኩም። ተልእኮዬን ትቼ በገዛ ስጋዬ ምኞት ተጠላልፌ ብዙዎች እየተበሉ ብዙዎች እየጠፉ ባሉበት በዚህ ምድር ከበዛልኝ ምሕረትና ከተደረገልኝ በጎነት ይልቅ የጎደለ የመሰለኝን ሰበባ ሰበብ እየፈጠርኩ እየተናገርኩኝ ከቤቱ ራኩ። አይዞህ። ፊቴን መለስኩ። እኔ ግን ያንን የተናገረውን እውነት እግዚአብሔር እንደፈጸመ እንዲሁ የማፈራበት ዘመን ብዙዎችን የሚወልድበት ዘመን እንደተናገረኝ እንዲሁ ለብዙዎች መድኃኒት የሚሆንበት ዘመን እንዲሆንልኝ ለኔ የሚጸለይልኝ ና። እኔ ግን አሜን አሜን አሜን።
እንደገና ታፈራለህ። አሜን። እንደገና ታፈራለህ፣ እንደገና ታስበባለህ። የፍሬ ዘመን ነው። አሜን። አንቺ ማመለ አመለክሽ ከደንዶውና ካስተናል ኖ Take a look at the